በኢትዮጵያ ውስጥ አብዛኛውን ትኩረታቸውን የማኒፋክቸሪንግ ዘርፍ ላይ አድርገው እየተንቀሳቀሱ የሚገኙ 13 ኢንዱስትሪ ፓርኮች በተለያዩ የሀገሪቱ አካባቢዎች ላይ ዓለም አቀፍ ተቋማትን በማሳተፍ ውጤታማ ስራን እያከናወኑ ይገኛሉ። እንደ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን ገለጻ፣ ፓርኮቹ እስካሁን ከተቋቋሙበት ጊዜ አንስቶ ከ700 ሚሊዮን ዶላር በላይ የውጭ ምንዛሪ ማስገኘት ችለዋል። ይህ የሚመለከታቸው አካላት ብሔራዊ ባንክ፣ ከስተም ኢትዮጵያ ኢንቨስትመንት ኮሚሽን በዝርዝር ዲቴይል ወይም ቴክኒካል ጉዳዩን በዝርዝር የሚያዩት ቢሆንም በእኛ አጠቃላይ ኢንዱስትሪ ፓርኮቻችን ከተቋቋሙ ጊዜ ጀምሮ ከ700 ሚሊዮን ዶላር በላይ ኤክስፖርት እንደተደረገ ነው ዝርዝር መረጃው ያለን። ከእያንዳንዱ ባለሀብት ወይም ደግሞ ከስተም ኮሚሽን የምናገኘው መረጃ የሚያሳየው ይሄ በሂደት እየተጠናከረ ሲመጣ ውጤታማ ያደርገናል ብለን እናስባለን። በተለይ ባለፉት 2 አመታት የነበረው የኮቪድ 19 ወረርሽኝ እጅግ በጣም ከፍተኛ ተጽዕኖ ያሳደረ ነው። በሀገሪቱ ውስጥ የውጭ ምንዛሬን በማሳደግ በኩል አስተዋጽኦን ያበረከቱ ከሚገኙ ኢንዱስትሪ ፓርኮች መካከል ከ5 አመታት በፊት የተቋቋመው የአዳማ ኢንዱስትሪ ፓርክ ተጠቃሽ ነው። በዚህ ፓርክም ዓለም አቀፍ ዕውቅና ባላቸው ተቋማት የሚንቀሳቀሱ የጨርቃ ጨርቅና አልባሳት እንዲሁም የቀለምና ሌሎች ምርቶችን የሚያመርቱ ድርጅቶች ይገኛሉ። ዋነኞቹ የገብ ማርኬታችን አድሬስ የሚያደርገው የዩሮፒያንና አሜሪካን ማርኬት ነው። ኦልሞስት በየአመቱ ማለት ይቻላል ፕሮዳክሽናችን ወይ ደግሞ ምርታማነታችን በጣም እየጨመረ ነው ያለው። በየአመቱ ግን በጣም ኢምፕሩቭ እያደረግን ያለ በየአመቱ ብቻ ሳይሆን በየወሩ ኢቨን በጣም ኢምፕሩቭ እያደረግን ያለ ነው። ኦልሞስት በ3 እና በ4 እጥፍ ነው ወደ ውጭ የምንልከው የኤክስፖርት መጠንም ፕሮዳክሽናችንም የጨመረው ማለት ነው። ድርጅታችን ሰንሻይን እና ኒው ብሪጅ ይሰኛል። ከቻይና ነው የመጣ ነው። በጨርቃ ጨርቅና ቆዳ ምርቶች ላይ ነው ተሰማርተን የምንገኘው። አብዛኛው ምርቶቻችን ለአሜሪካ ገበያ የሚውል ነው። 100% ምርታችንም ለውጭ ገበያ ነው የሚውለው። ድርጅታችን የተመሰረተው በ2017 እንደ አውሮፓውያን አቆጣጠር ቢሆንም ማምረት የጀመርነው ደግሞ ከ2 አመት በፊት ነው። እነኚህ ካምፓኒዎች የተለያየ ቆሻሻዎችን ይለቃሉ በየቀኑ ማለት ነው። ይህንን ቆሻሻ ወደ ህብረተሰቡን ሳንለቅ ወይንም ዜሮ ሊኩዊድ ዲስቻርጅ የሚለውን ህግ ጠብቀን ሪሳይክሊንግ ሲስተም ቆሻሻ ውሃ እንቀበላለን። ከዛ በየቀኑ 11 ሚሊዮን ሊትር እናመርታለን ማለት ነው። ሙሉ በሙሉ ካምፓኒው በሙሉ አቅሙ ስራ ሲጀምር ማለት ነው። ማንኛውም ፈሳሽ በእኛ ካምፓኒ ወይም ዲፓርትመንት ውስጥ ንጽህናውን አጣርተን ለባለ ሀብቱ እንደገና ያን የተጣራ ውሃ እንሰጣለን። ምርቶቻቸውን በከፊል እያመረቱ የሚገኙት በፓርኩ የሚገኙት ድርጅቶች በቀጣይ ጊዜያት በሙሉ አቅማቸው ወደ ስራ መግባት ሲችሉም፣ በተለይም ደግሞ በጨርቃጨርቅና አልባሳት ምርቶች ላይ ከፍተኛ እድገትን ማሳየት ይችላሉ ተብሎም ይታመናል። የሀገር ውስጥ ባለ ሀብቶችን በዘርፉ በስፋት እንዲሰማሩ ለማድረግ ጥረቶች እየተደረጉ መሆኑን የገለጹት በኮርፖሬሽኑ በኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን፣ ባለ ሀብቶቹ የበለጠ መደገፍ ከቻሉ ውጤታማ ስራን መስራት እንደሚችሉም ይታመናል ብለዋል። በአብዛኛው ወደ ንግድና ሰርቪስ አገልግሎቱ ነው የእኛ ሀገር ባለሀብቶች የሚያደሉት። ይሄ ጤናማ ቢሆንም በዚህ ሂደት ውስጥ በካፒታል በማኔጅመንት በክህሎት እየተደገፉ የሚሄዱበትን አሰራር ትኩረት ሊሰጠው ከቻለ ዘርፉ ላይ የገቡ የሀገር ውስጥ ባለሀብቶች ዘዴውንም አውቀውነዋል፣ አሁን አንለቀውም ብለዋል። ስለዚህ እነሱ ማገዝ ነው። ኮርፖሬሽኑ በሀገሪቱ ባስገነባቸው 13 ኢንዱስትሪ ፓርኮች ከ100 በላይ ዓለም አቀፍ ተቀባይነት ያላቸውን ድርጅቶችን በመሳብ እየሰራ ይገኛል።